አልፎም እንኳን እኛ ለወቅነው ስብሰባ መሰብሰብ የለበትም፣ እኛ የሌለንበት ዝግጅት መዘጋጀት የለበትም ሲሉን የነበሩ ሰዎች ናቸው። ዛሬ እነሱም እየተመለሱ ወደዚህ እየመጡ ያሉበት አጋጣሚ ነው ያለው፣ እግዚአብሔር ይመስገን። ነገር ግን ካለው አንጻር ከህዝቡ አንጻር የተሰራ ስራ የለም። ብዙ ስራ መሰራት አለበት ብዬ አምናለሁ። እዚህ ደግሞ እንግዲህ በተለይ ደግሞ እስራኤል ሀገር የሚኖሩ ያገባኛል የሚሉ እያንዳንዱ በእኔ እምነት ሁሉ ያገባዋል ነው ምል። ነገር ግን ነገሩ የገባቸው ሁሉ ነገር የገባቸው ሰዎች ይህን ነገር ኃላፊነት ወስደው የሁለቱ አገር ጥሩ አምባሳደር መሆን የሚችሉበት ጊዜውና ወቅቱ ነው ብዬ ነው ማምነው። በተለይ ደግሞ የዛ ህዝብ የመጡበት ህዝብ የመጡበት ቦታ ሌላ ቦታ እኮ አይሄዱም። ሲመጡም ሩጠው ወደ ተወለዱበት ቦታ ነው የሚሄዱት። አይ እውነት ግን ነው። እኔ ምንም ችግር የለም፣ እዛ ላይ ቦታ እየሰጠው አይደለም። ነገራችን ላይ ሸር አድርጉትና ሌሎች ሰዎችም የሚገቡ ካሉ ለእነሱ እድሉ እንሰጣለሁ። ሸር አድርጉት፣ የጓደኞቻችሁም እንዲመጡ እዚህ ያላችሁ ሰዎች ሸር አድርጉት። ዋናው ነገር እንግዲህ ገብተን እኔ አብዛኛውን ጊዜ ስገባ ያው ለብዙዎች ጓደኞቼ ለሚመጡት አብረን እንወያያለን ብዬ ነው የምከፍተው እንጂ ብቻዬን ለመነጋገርም አይደለም። በዚህ አጋጣሚ እንግዲህ መግባትም የምትፈልጉ ካላችሁ ካሜራውን መላክ ትችላላችሁ። በነገራችን ላይ በዚህ ሰሞን ደግሞ የአማራ አክቲቪስቶች ወጣ ብለው እርስ በርሳቸው ሲፋለሱበት የሰነበቱበት አጋጣሚ አለ። ይሄ ተገቢ አይመስለኝም። ይሄ ደግሞ እያንዳንዳችሁ የአዳማጮችም ድርሻ ስላለው እናንተም ቢሆን ይህን ነገር መገሰጥ ነው ያለባችሁ። አሁን በሞቱ ሰዎች ላይ ገሌ ነው እንደዚህ ያደረገው ለሚባለው ለአማራው ትግል ምንም የሚሰጠው ፋይዳ የለም። በእውነት እዛ ላይ ጊዜያችሁን የምታጠፉ ወንድሞች አንዳንድ ሰዎች አሉ። ያንን ሁላ ሰው ይዞ 300 ሰው እና 400 ሰው ቪወር እየተሰክመው የተሻለ ስራ ቢሰሩበት ምን እንስራበት ቢሉበት የተሻለ ነው ብዬ ነው ማምነው። ነገር ግን አሁንም ደግሞ የመከፋፈል በፌስቡክ የመከፋፈል እውነቱ ይውጣ እውነቱ ወጣ አልወጣ ገና እውነቱን ቢወጣ አሁን እንዲያው አምኖ የሚቀበል ሰው ያለም አይመስለኝ። ይህን እውነቱ ቢባልም እንኳን ማን ነው የሚያምነው? እያንዳንዱ የራሱ ጥያቄ ያለው ነው። በመንግስት ያለው ኢታማኝነት እንዳለ ሆኖ እነዚህ ነገሮች ሁላ ሰፊ ጊዜ ሰውን በመቀስቀስ በማደራጀቱ ወደ አንድ በመምጣት መቀስቀስ እያለባቸው፣ ነገር ግን አንዳንድ አክቲቪስቶችን እያነሱ ከዛ ላይ ብዙ ጊዜ ሲያጠፉ አይቻለሁ። ይህ ትክክል መስሎ አይታየኝም። ሁለትና ሶስት ነው ገብተው 300 እና 400 ቪወር ያለበት ፔጅ ላይ የተሻለ ስራ መስራት ይችላሉ በእኔ እምነት። ነገር ግን አንዱን ቦታ ወይም አንዱን ግለሰብ በምሳደብ የሚመጣ ለውጥ ያለ መስሎ አይታየኝም። ይህን ደግሞ የእያንዳንዳችሁ ድርሻ አለበት። እዚህ ያላችሁ ወንድሞች እነዚህን ሰዎች ብትችሉ መገሰጥ፣ ባትችሉ ደግሞ አብዛኛውን እኮ እንዳይከታተሏቸው እንደዚህ አይነት አጀንዳ ሲወጡ ባትገቡ ይሻላል። በእውነት ብዙዎች አጀንዳቸውን ጽፈው ስለሚገቡ ገብታችሁ ባታማሙቃቸውና ባታያቸው በጣም ጥሩ ነው ብዬ ነው ማምነው። የተሻለ የሚሆነው እነዚህ ሰዎች ብዙ ባለመደመጥ አንዳንዴም አስፈላጊ ከሆነ ኢግኖር አድርጎ መውጣት እንጂ ይህን ያህል ቦታ እየተሰጠ ይህን ያህል ፎሎ እያደረጋችኋቸው ብዙ ጊዜ ያለአግባብ የሚያጠፉበትና ያም ደግሞ አንድ ግለሰብ ላይ ፎክስ አድርገው እነዚህ ግለሰቦች እኔ በበኩል አቅም ያላቸው መስሎ አይታይም። ነገር ግን ይሄ ሁላ ቪወር እያለ ያንን ቪወር በተሻለ መንገድ ምን እንስራ ቢሉ የተሻለ ስራ መስራት የሚችሉበት ሌሎች አጀንዳቸውን ይዘው
ቢወጡ የተሻለ ስራና ማህበረሰቡን ማንቃት የሚችሉበት አጋጣሚ ይኖራል ብዬ አስባለሁ። ነገር ግን አንዱን ለአንዱ ለማጥቃት የሚደረገው ሽኩቻ በዚያ አጋጣሚ የሚመጥን አይመስለኝም። ትክክል ነው ብዬም አላምንም። እና ይህን ነገር በተለይ ደግሞ ሁላችሁም ነው የምላችሁ እዚህ ያላችሁት በሙሉ ሀይ ልትሉትና ትክክል አይደለም ልትሉት ይገባል ብዬ ነው የማምነው። ፈንታውን ስዩም ሰላም፣ እንደምን አለ? እንዴት ነ? እናንተም ደግሞ ዛሬ ብዙ ነገሮችን ፎቶ አይቻለው አብራችሁ እንዳመሸ ትላንትና እዛ ሰውዬ ጋር እንደነበራችሁ አይቻለው። በዚህ የተነሳ እንግዲህ እዚህም ፌስቡኩን ስታጨናንቁላችኋል አይቻለው። እንዴት ነው? ሰላም ነው ሁሉ? ለማንኛውም እንግዲህ አጀንዳችን በአገር ቤት አጀንዳ ነው እየተወያየን ያለው። መግባት ከፈለክ መግባት ትችላለህ። የምትለው ካለም በል እና ወንድሞች፣ ምንድነው ሲደረግ የሰነበተው? በእውነት በቀደም አይቻለሁ። ሞጣና አራክ አንድ ላይ ሆነው አንዲት ልጅ፣ ያውም ደግሞ ያች ልጅም ቢሆን እኔ እንጂ እንግዲህ በቂ መረጃ ይኖራቸው አይኖራቸው ማውቀው ነገር የለም። ነገር ግን በእውነት ካለው ከችግሩ አንጻር ያሁላ ሰው እንደዛ እያያቸው የተሻለ ስራ እንስራ ምን እናድርግ በሚሉበት ጊዜ ወጥተው አንዷን ሴት እንደዚህ ነው እንደዚህ ነው እያሉ ሲሳደቡ ትክክል መስሎ አይታይም። በበኩሌ ያለው ትክክል ነው ብዬም አላምንም። እነዚህ ነገሮች መስተካከል አለባቸው። አንድ ሰው ሲወጣ እንዴት ነው? አንደኛ ይህን ነገር ደግሞ በልዩነት ማመን ያለባቸው ይመስለኛል። ሁሉን በአንድ መጨፍለቅም ትክክል መስሎ አይታየኝም። የሀሳብ ብዝሃነት መኖር አለበት ብዬ አምናለሁ። በተለይ ደግሞ ብዙ ጊዜ ወጥተው በሚያጠፉ ሰዎች ላይ፣ ፌስቡክ ላይ አክቲቭ ነን በሚሉ ልጆች ላይ፣ ለአማራው እንቅስቃሴ እኛ ወሳኝ ነን። እኔ በነገራችሁ ላይ እንግዲህ እዚህ ላይ የሚሳደቡትም የሚሉትም ብዙ ክፍያ እየከፈሉ ነው ብዬ ነው የማምነው። በግሌ ደረጃ ነው የምላችሁ። አንዳንዴ መጥፎ ቃላቶችን ቢናገሩ፣ ያላስፈላጊ የሆኑ ቃላቶችንም ቢናገሩ እነሱ ወጥተው ሳት ላይ ነው ተቀምጠው ያለ ራሳቸውን አጋፍተው ሰጥተዋል። ነገር ግን ራሳቸውን አጋፍተው ከሰጡ ለተሻለ ነገር ማዋል ይችላሉ በሚል ነው እንጂ እንደዚህ የምለው እነሱ ትክክል ናቸው ትክክል አይደላችሁም እያልኩ አይደለም። ይሄ ነገር ግን ወደ ተሻለ ነገር ማዋል ይችላሉ። ማያን እንግዲህ ፖለቲካ፣ ዛሬ እኛ ስለ ፖለቲካ አይደለም እያወራን ያለ ነው። ይህ ፖለቲካ ነው ብዬ አላምንም። ሰላም ወንድም ሽሞን፣ እንዴት ነህ? ሰላም፣ እንደምን አለ? በቅድሚያ ያው ለአንተ እንዲሁም ለተከታዮች ሁሉ ሰላማችሁ ይብዛላለሁ። በመቀጠል አሁን ዛሬ ይዘኸው የመጣህ ነገር በእውነት በጣም ቆንጆ ሀሳብ ነው። ግን ጥሩ ተዘጋጅተንበት ብንቀርብ የተሻለ ነው። በተለይ መጀመሪያ ያነሳኸው ይሄ በዚህ በሀገራችን በምንኖርበት በእስራኤል ያሉ ሰዎች ማንነታቸውን አንጥረው ከመለየት አንጻርና እምነትና ማንነትን ከማደባለቅ አንጻር የሚያሳዩት አንዳንድ ሁኔታ አለ። ያ ሁኔታ በእውነት በጣም ሊሰራበት የሚገባ ጉዳይ ነው። ከዚህ በፊት መንግስት በስፋት ህወሓት በነበረ ጊዜ ሰርቶ ብዙ ሰዎችን ኢንካሬጅ አድርጎበታል፣ አይምሯቸውን ለውጧቸዋል። ስለዚህ አማራ ሆነው አማራን በከፍተኛ ደረጃ ነው የሚቃወሙ ሰዎች ያጋጥሙኛል። እኔም በጣም ስትነግራቸው እንኳን የማመን እና የመተማመን ነገር የላቸው። ይቅርታ እንዴ ይሄን ነገር ልዝጋው እና በዚህ ላይ ብዙ ያልተሰሩ ስራዎች እንዳሉ ነው
የሚያመላክተው እና አልሰራንም። ሁላችንም ፖለቲካው ገና አልተሰራም። ያው በስሜት ነው አማራ አማራ የምንለው ከሚደርሰው ችግር አንጻር ነው አማራ አማራ የሚባለው እንጂ አማራ በመሰረቱ ያስተናገዳቸው ነገሮች እና ቀደም ሲል አጥር ግድግዳ ሆኖ ሲዋደቅባቸው የነበሩ ነገሮች ምን ላይ እንዳሉ በጉልህ በግልጽ የተረዳ ሰው ያለ አይመስለኝም፣ በተለይ ከነዋሪያችን እና አሁን ይሄንን ለማስረጽ የግድ መጀመሪያ ኢትዮጵያዊ አይደለንም ሀገሩን ትተን መጠናል፣ ከዚህ በኋላ እኛ አያገባንም ለሚሉ ሰዎች በቂ የሆነ መልስ መስጠት የምንችልበት ሁኔታ ይኖራል ብዬ ነው የምገምተው። ይህ ደግሞ ሊሆን የሚችለው ቀደም ሲል እንደነገርኩህ አሁን በማህበር ደረጃ የተቋቋመው ወይም ደግሞ በድርጅት ደረጃ የተደራጀው በዚህ አካባቢ ያለ ኃይል እስከ ታች ድረስ ሴሉ እነነን ሲያበዛ ነው ህብረተሰቡ እነነን መያዝ እና ተሐድሶ እንደዚህ አንዳንድ ውይይቶችንን ማድረግ ሰውነን መለወጥ የሚቻለው። ይሄ በእንዲህ እንዳለ ሆኖ ያልተሰራ ስለሆነ ባልተሰራ ስራ ላይ በንድፈ ሀሳብ ላይ ውይይት ይሆናል። ንድፈ ሀሳብ ላይ ደግሞ ውሳኔና ውይይት ማድረግ በጣም ያስቸግራል እና ህዝባችን ምንጊዜም ማንነቱን አይረሳም። አንዳንድ ሰዎች ከመንግስት ከፍተኛ ጥቅም የነበራቸው ሰዎች ዛሬም ቢሆን ጥቅማቸው ስለተቋረጠ ከጥቅም አንጻር አይተው እኛ እንዲህ ነን የሚል ሁኔታ ሊሉ ይችላሉ። ነገር ግን ወንድሞቻችን ናቸው። ቀስ ብለን የመሳብ ሁኔታ ላይ የሚኖረው እና የአማራ ትግል ደግሞ ኦፕን ነው። ሁሉንም ያታግላል። ሁሉንም ኢትዮጵያውያንንም ያታግላል። ነገር ግን አሁን በቅድሚያ ቀደም ሲል ይዘነው ስንለው የነበረ ስንሞትለት የነበረውን ነገር እንዳለ ይዘን ግን የረሳነው ነገር ነበረ ከድሮ ጀምሮ። ያን የረሳነውን ነገር ደግሞ አጎላብተን ፊት ቀደም ሲል ለሞትንለት ነገር ተጠናክረን መቅረብ የምንችለው ኢትዮጵያ ለሚለው ቃል ተጠናክረን መቅረብ የምንችለው አማራነትን ስናጠናክር መሆኑን ነን ያልተገነዘቡ አሁንም ገለጻ የሚያስፈልጋቸው ሰዎች እንዳሉ ግልጽ ነው እና ይሄን በዚህ እናልፈዋለን። የእኛ አሰራር መኖር መቻል አለበት። ፖለቲካዊ አሰራር መኖር መቻል አለበት። ውይይት መኖር መቻል አለበት። በሀሳቡ ላይ መወያየት እና ማስወሰን ማስደምደም ያስፈልጋል። ይሄን ሀሳቡን ይዘን ወርደን ወደ ህብረተሰቡ ድምዳሜ እስካልሰጠን ድረስ አንዳንድ ሰዎች የሚሉት ይዘን ሞራላችን መነካት የለበትም። እጅግ በጣም ደስ የሚል እንቅስቃሴ እንዳለ ነው እኔ የምገነዘበው። ምክንያቱም ከደከምን ይበልጥ ደግሞ እንጠናከራለን የሚል እምነት አለኝ። በሌላ መልኩ አሁን አማራ አክቲቪስቶች የሚባሉት እውነት እውነት እልሃለሁ የቅራኔ አያያዝ ስልት የላቸውም። አንድ ድርጅት እኮ እስከ መጨረሻ እስከ አፈሙዝ ድረስ ግምገማ ሊያደርግ ይችላል። ከላይ ተሳስቷል፣ ለምን ተሳሳተ፣ ምንድን ነው መነሻው፣ ሌሎች ነገሮቹን ከተወያየ በኋላ እንኳን የድምዳሜ ሀሳብ ሲሰጥ ወይንም ብዥታ ውስጥ ገብቷል፣ ወይም ደግሞ አልተጠናከረም፣ ወይም ደግሞ የሳተው ነገር አለ፣ ወይም ደግሞ ጽንፍ ውስጥ ገብቷል። እንደዛ እያሉ የሚሄድ የድርጅታዊ አሰራር አለ፣ ቀደም ሲል ጀምሮ የነበረ። ለአማራ ልጆች ይህ አዲስ አይደለም። ግን እነዚህ አክቲቪስቶች የሚባሉት አሁን ስታያቸው በሙሉ ወጣት ከመሆናቸው አንጻር ካላቸው ፍላጎት አንጻር በቃ ያው ጠንከር ያለ ስሜት ስላላቸው ስሜታዊ ሆነው ስለሚጓዙ አንድ ሰው ከተሳሳተ በአደባባይ ላይ ነው በውስጥ መስመር ተነጋግረው ችግራቸውን የመፍታትና ቅራኔ አያያዝ ተሻጋሪና የማይሻገር ቅራኔ ያለ የውስጥ ቅራ በውስጥ መፈታት የሚገባው ቅራኔ ያለ ይህ በድርጅቶች መሀል ነው። ለምሳሌ አንድ ሰው እኮ ሊሳሳት ይችላል፣ ወይም ደግሞ ለትግልን ለማሟሟቅ ብሎ የተለያዩ ነገሮች ሊናገር ይችላል። አሁን የምንሰማቸው ነገሮች በሙሉ እኔ ያላልኳችሁም እኔ ብያችኋለሁ፣ እንዲህ ነው፣ እኔ ነኝ እንዲህ የማደርጋችሁ፣ እኔ እውነቴን ነው የምናገር፣ እንደዚህ ይሄ የግለሰብ አምባገነንነት ነው የምናይባቸው። ከአክቲቪስቶቻችን ይሰራሉ አይሰሩም አይደለም፣ የሚሰሩት ስራ ግን ምንድን ነው? አሁን ወደ ወሳኝነት የመሪውን ጎማ የያዙ ነው የሚመስላቸው። ነው አገር ውስጥ እኮ ምንም ማንም ሳያደራጀው ሆ ብሎ ተነስቶ አገሩን መከላከል የሚችል ህዝብ እኮ አለ። በምንም ምክንያት በቴክኖሎጂም ይሁን በምንም ይሁን ሳይታገዝ ራሱን ችሎ የሚነሳ ህዝብ አለ። እንደ አንዳንዴማ እኮ ህዝባችን አዋቂ ነው። የህዝባችን አዋቂነት እኮ መዘንጋት የለብንም። ቀደም ሲሉ የነበሩ የአባቶቻችን ታሪክ ሁሉ ዛሬ አባት ከሃዲ ሆነን ነው እንጂ ገሚሶቻችን
የአባቶቻችን ታሪክ ብንመረምርና ብናጠና ብዙ ነገሮች አሉ። ብዙ ብዙ ነገሮች ከሃዲዎችን ሁሉ ያስተኟቸው ነበር። በቃ ከሌላ መንግስት ጋር ወግነው ሲዋጉ የነበሩ የአመራሮች ወይም ደግሞ የውጊ አመራሮች ሰዎች የሆኑ ከአንዱ መንግስት ጋር ለምሳሌ ከቴዎድሮስ ጋር ተስማምተው ከዛ በኋላ ያንን አምኗቸው የቆሙትንን መንግስት የአንድ ሀገር መንግስት እንትን ሲሉ ሲያስጠቁት በሰራዊት ከዛ በኋላ ቴዎድሮስ አይሾማቸውም ነበር። ብዙዎችንን እናንተ ለነበራችሁት አልታመናችሁም እና እያላቸው ነበር የሚያል እስከዚህ ድረስ የሰለጠነ ህዝብ ነው የነበረ። የውጊያ አመራሩ፣ የውጊያ ብቃቱ፣ የሰራዊት አደረጃጀቱ ያ ምንም ትምህርት በሌለበት ዘመን። አሁን እኮ ልናስብ የሚገባን ነገር በተለይ አክቲቪስቶቻችን የአማራ አክቲቪስቶችንን እስካልን ድረስ የቅራኔ አያያዝ ስልቶችን መማር መቻል አለብን። ግምገማ አለ። ብዙ ስለ አንድ ስለተሰራ ስራ ሊገማገም ይችላል ሰው። ምን ያህል አስፈጽመኸዋል? ምን ያህል ተወጠኸዋል? ምን ያህል አልተወጠኸውም? በምን አቋም ነው ያልተወጣኸው? ስንት ነገር አለ። መወያየት ይቻላል። እስከ አፍንጫ ድረስ መገማገም ይቻላል። ይህን መልመድ መቻል አለብን። እንዲሁ ዝም ብሎ ግን አንዱን የአማራ አክቲቪስት አንድ የሆነ ነገር ካደረገ ሁሉም ኢሚዲየትሊ አንድ አክሽን ይወስዱና ማውገዝ ይጀምራሉ። እንዴት ነው ታዲያ አንድነት የሚመጣው? እኛ ያልሆነ ያረባውን ሰው እንሸከመው ማለት አይደለም። እንገምግመው እና እናስተካክለው። ብዥታ ውስጥ የገባ ከሆነ ደግሞ በቃ እንደዛ አይነት ሁኔታ እንዳያደርግ እስከ መተራረም ድረስ መሄድ መቻል አለብን እንጂ እንዲሁ ዝም ብሎ አንዲት ሴት ላይ መቆለል፣ አንድ ወንድ ላይ መቆለል ወይም አንድ እንትን ላይ አዎ፣ ለምሳሌ ተቀጥሮ የመጣ ወይም ደግሞ እንደዛ ሊሆን የምንለው ረዥም ጊዜ ያልሰራ ከሆነ ነው። ረዥም ጊዜ የሰራ ሰው የታወቀ ሰው ከሆነ አሁን በትግል ሂደት ደግሞ የሚያፈነግጥ ከሆነ እሱን ባቡሩ ተፍቶት ያልፋል። ፊኒሽድ። ምንድን ነው አጀንዳ ይዘን ህዝቡን የምናንከራተው? አሁን እኮ የሚከተለን ወጣት ህዝብ ዛግራው ጠፍቶታል በአክቲቪስቶቻችን። ምክንያቱም ቅራኔ አያያዝ ስልት የላቸውም በፍጹም። ከውጭ ለሚመጣ ሰው የሚይዙት ቅራኔና ከውስጣቸው ለነበረ ታጋይ የሚይዙት ቅራኔ አንድ አይነት ነው። እንደዚህ አይነት መሆን የለበትም። እኔ ብዙ ጊዜ ተናግሬያለሁ በተለያዩ አይነት ቦታዎች እንደነሱ በሰሞኑ ያየናቸው ነገሮች አሉ። አሁን ትንሽ እንቅስቃሴዎች እያየን ነው። በሰሞን ይህ እንቅስቃሴ መስመር ከያዘ የተሻለ ይመጣል። እንግዲህ እኔ ብዙ ጊዜ የምናገረው እነሱ ምንም እንኳን የዕለት የዕለት ስራቸው ቢሆን ነው የምልህ፣ የሚችሉትን እየጮሁ ነው። እንግዲህ በአንድ በኩል ደግሞ የአቅም ወሰንነትም ይኖራል ብዬ አምናለሁ። ባያደርጉት መርጣለሁ። በተለይ እንደዚህ አሁን እኔ ቪወራቸውን እያየሁ ነው። አየህ እንግዲህ ቪወራቸውን እዚህ አሁን እኛ እንኳን ረጋ ብለን በምንወያይበት ጊዜ ያለውን ሰው ማየት ትችላለህ። የእነሱም ቪወር ደግሞ ስታየው ከ300 ከ400 አንዳንዴም 700 800 የሚደርስበት አጋጣሚ አለ። ይሄን አጋጣሚ ተጠቅሞ ብዙ ስራ መስራት ይችሉ ነበር ብዬ አምናለሁ። እንግዲህ እኛ ደግሞ እንደነሱ ደግሞ ወርደን አንዱን እንዳንሳደብ እንዳናብጠለጥል በጣም አስቸጋሪ ነው። ትክክል መስሎም አይታየኝም ቪወር ለማግኘት የምንሳደብ ከሆነ። ነገር ግን እነዚህ ልጆች አሁን ይህን ሁላ ተጠቅመው ጥሩ ስራ መስራት ይችሉ ነበር። ሁለተኛው እንግዲህ አሁን በሰሞን ሰምተህ ከሆነ ብዙ ቦታዎች ላይ አማራዎች እየተሰባሰቡ ያሉበት አጋጣሚ አለ። ያነ እንግዲህ ወደፊትም መፍትሄ ያመጣል ብዬ አምናለሁ። በተከታታይ መሰባሰብ ከቻሉ ከዚህ ሀገር ያለው ነው የምልህ ብዙ መሰራት አለበት። እኔ ብዙ ጊዜ የምናገረው እየተናገርኩ ነው። እንግዲህ የመጡት እዚህ ሀገር በሙሉ የትም ሀገር የመጣው ነው የምልህ አውሮፓ የመጣው በሙሉ ነው የምልህ ሁለት ፓስፖርት አለው ብዙ ነው የምልህ። ሩሲያ ነበር ብዙውን ጊዜ ሁለት ፓስፖርት አትቀበሉም ብላ ዘግታ ነበር። እሷም አሁን መስጠት ጀምራለች። የትም ሀገር የመጣው ሁለት ፓስፖርት ነው ያለው። ይህኛው ደግሞ ዝም ብለው በቃ ያገባንም አደለም፣ ትክክል አደለም። በዛች ሀገር ላይ እኛ ድርሻም አለን፣ ሀገራችን ነው፣ ተጠቃሚ ነው። ይሄ ያገባንም ብለን የምንተው ነገር አደለም፣ ትክክልም አይደለም። ሁለተኛ ደግሞ አሁንም እምነትና ማንነት እየተደበላለቀ ያስቸገረ ነገር አለ።
እዚህ ላይ እንግዲህ ታዳጊዎች ጥሩ አካሄድ እያየው ነው። እዚህ ሀገር የተወለዱት ልጆች በደንብ አድርገው ያውቃሉ ማንነታቸውንና እምነታቸውን። እምነትና ማንነት አንድ እንዳልሆነ በደንብ አድርገው ከወላጆቻቸው የተሻለ ያውቃሉ። እነሱ ወደ ማንነታቸው እየመጡ ያሉበት አጋጣሚ ያለው እግዚአብሔር ይመስገን ጥሩ ነው ብዬ ነው የማምነው። እንግዲህ ብዙ ስራ ይጠብቀናል። እዚህም ሆነ ውጭ ሀገር ያለው ብዙ ነው የሚጠብቀው፣ ብዙ ስራ ነው እየጠበቀን ያለ ብዬ ነው የማምነው። እውነት ግን ነው። እኔ በስፋት እኮ የዚህንን እኔ 100% ማለት በቃ 50% ደህና እንቅስቃሴ አለ ብዬ ነው የምገምተው። ለምን ያው እንደዚህ ነው፣ በቃ አብዮተኛ ካለ ተቃዋሚው ደግሞ አለ። ስለዚህ አሁን ለጊዜው እንደምታውቀው ከተለያየ አቅጣጫ ከተለያየ አካባቢ ነው የመጣ ነው የኢትዮጵያ ይሁዳውያን። ታሪክ አለን እኛ፣ አንድ ህዝቦች ነን። ቢያንስ ከዛ እንኳን ባንመጣ